سلام تينا استلن كبران ناكبرات تملكاتو تشاتشن يه يسكلا توكشو كتجيغار انهو بساعتاتشن جمران عرزاري من قدي لن نانتي تليا يونجدوشن ودن نانتغار اكار بالله چوهالو ازناين كوم نگر ازاري هونو چو وطوشن ودن نانتغار عرسالو نانتم ده تلمدو كالجو تشاتشوغار كبيت سبو تشاتشوغار سب سب بلاشو تيجي متاتش يالاشو يتراراتشن نمت تتابوك ان يرغت انيان ينجري زاري ميتلا ينجروشن ودن نانتغار سلاغا بس كون بكتتا يمهيد اللاشو وده انجروشنو كذابي فيتكن زاري اندزي ياسا مرون فاست فاشنوشن اچو الفوزنس اغراوند لي قطر سدست لا يغنيالو عند غزي مورال ستولي لا فاست فاشنوش بقاو نامسجنالين እንግዲህ በቀጥታ የምወስዳችሁ ብዙ አሪዛችሁም ዛሬም እንግዲህ እዚህ ተአክብራችሁ ለመጣችሁ እንግዶቼን በጣም ነው ማመሰግነው ዛሬ ከእናንተ ጋር ብዙ ቆይታ አላረግም እንግዶች ብዙ ስለጋበዝኩኝ ነው እስቲ ወደዛ ሊድ አይደለ እናንተ ጋር ደግሞ እንዴት ሰብሰብ አረጋና እንዴ ደግሞ ጥያቄያችሁን እታዊ እናታይ ቆይታችንን እናደርጋለን አብራችሁን ቆዩ ስለመጣችሁ ገና አመሰግናለሁ በየቤታችሁ ያላችሁ ተመልካቾቼም አብራችሁን ስለምትቆዩ አመሰግናለሁ በቀጥታ ወደ እንግዶቼ ሸኙኝ ዋካችሁ ሸኙኝ እስቲ ተመልካቾቼ አሁን የምገኘው የእንግዳ ሰዓት ላይ ነው እንግዳዬን ደግሞ የመጀመሪያ እንግዳዬን ለእናንተ ጋር ማቀርብላችሁ ብዙዎቻችን በቲክቶክ ላይ እናውቃታለን ግጥም ጽፋለች ብዙዎቻችን እናውቃታለን እኔ ሳቋን ፈገግቷን ሁሉ ነገሯን እንደገና የተጎናችሉቷን ሁሉ በጣም የማደንቃት ልጅ ናት ህሊና ሽፈራው ትባላለች እስቲ ከህሊዬ ጋር ቆንጆ ቆይታ ይኖረናል ህሊዬን እስቲ ወደዚህ ጋብዙልኝ እኔ ኖር በያለሁ በኢትዮጵያኛ እናንተ ተቀበሉልኝ ኖር ሄይ ህሊዬ እንዴት ነሽ እንዴት ነሽ? እንዴት አለሽ? አሎ በአካል ሳይሽ ማለት ነው። እዛ ላይ ቀጭ ነበር መስምሽ እንዴ በአካል ሳይሽ ምንም አትደባብቂ ወፍራም ነሽ። ወፍራም የኔ ማረ። ደስ የሚል ድምሽ ብቻሽ ነገር ደስ ስትይ። አመሰግናለሁ ስትይ። ደህና ነሽ? አለን። ሳቀሽን ዲምፕሊሽን ጥርስሽን የማልወደልሽን ነገር ጠይቂ። በጣም ነው ሞድሽ በእውነት አይሻለሁ ቲክቶክ ላይ የሆነ አልፋ አልፎ ገባስል እንደገና ደግሞ ተወና ተመረሻል? አልተማርኩም። ዛሬኩ በጣም መጥቼ ነው መስምሽ። አው ያላምባው እኮ ነው መተበጥ ግጥም አርጋሽ ማለት ነው። የእውነት በጣም ጎበዝ ነሽ። ሰው አስተብ ይሰጥሻል? አዎ በጣም እስቲ ምን ልሻል ሰው ከሱ አንጻር ሰው እንደውም ከግጥሙ በበለጠት ወናው ላይ ፎከስ ያደርጋል መሰለኝ በጣም ነው ለምን አትሰሪም ኮሜንት ላይ እንደውም ማሰሩልን ይትባል አዎ ሰዎችን ጋብዙልን ምናምን አዎ አዎ እና እኔ ከልነት ይደምሮ ኢንተረስቲንግ ስለሆንኩኝ በዛ በዛ ምክንያት ስለዚህ አሁን የመስራት እንደዚህ አይነት ፍላጎት የለሽ ማለት ነው አለኝ በጣም እየሞከርኩ ነው አሁን በእውነት ምን ልትጀምር ያሰብሽ እስኪ ወደ አክቲንግ ምናምን ነገር አሁን ብዙ መድረኮች ላይ እየተሳተፍኩ ነው የግጥም መድረኮች ላይ አሁን እሱ ላይ ነው ፎከሴ ግን ወደ አክቲንግም ለመምጣት እያሰብኩኝ ነው እስካሁን የጀመርሽ ፕሮሰስ የለም የለም እስካሁን እንደዚህ ገፍቼ የጀመርኩት ነገር የለም ግን እያሰብኩኝ ነው እስቲ ምን ላይ መስራት ፈልጋሽ ለምሳሌ ግማሹ ሰው ፊልም ብሰራ ይላል ግማሹ መድረክ ላይ ብሰራ ይላል አንቺ የትኛው ጋር ነፍስሽ ታደላለች እኔ የቲያትር በጣም ወዳለሁ የመድረክ ማለት ነው ዋው በጣም ከባዱ በጣም ደግሞ ቆንጆ ስራ ማለት ነው እኔ በጣም ስለምወድ ነው ወለድ ከሁሉንም ወዳለሁ ግን እንደ የመድረክ ስራ ነፍሴን የሚያስደስተው ይላል በጣም ላይቭም ስለሆነ አሪፍ ነው ይመስለኛል ደስ ይላል እንደገና ደግሞ ይሄ ይፈልጋል ድምጽሽ ለሁሉም እንዲደረስ ማሰብ እንደገና ስሜት አለ በቃ የአንዳንዳቸው ነገሮች ዳያሎግ ማሰብ አለ ብሎኪንግ አለ ኦዲየንስ ተቀምጧል በመሃል ሳቅ ይኖር ይችላል ስሜቶች ይመጣሉ እሱን ሁሉ ራስሽን ተቆጣጥረሽ በእነዚህ ሁሉ ፍትጊያዎች ውስጥ ማለፍና መስራት ስለሆነ ማለት ነው በጣም አሁን ደግሞ አሁን ፊልም ከተም ማክሽንም እየተባለ እንትን ይያለ ስለሆነ አሪፍ ስሜት እስከተመጣ አዎ ያ ግን ቀጥታ ስለሆነ አንደኛ ሪሊክስ ሲኖርሻል ጥሩ ይመስለኛል እና ይሄ እንትን የማይትስ ፍላ እንዴት ነው ለምሳሌ መድረክ መስራት የምትፈልጊ ከሆነ ብዙ መድረኮች ማየት አለብሽ ማለት ነው አዎ ጋባለሁ አንዳንድ ጊዜ አዎ እስቲ ምን ምን ቲያትር ገብተሻል ባቢሎን በሳሎንም ሶስቴ ምናምን ነገር አይቻለሁ በጣም ደስ የሚለኝ ቲያትር ነው የምር ያዝናናኛል ሁሌም ሳይሆን እንዳዲስ በመስቀው ይገርም በጣም ነው እና ታዲያ ቆይ አሁን የባቢሎን ዝም ብለሽ ሶስቴ ከማየትሽ አንፃር እኔ እቺኛን በሶራት ብለሽ የፈለግሻት የለችም ከዛ ላይ የስናፍክሽን ካለ ኪነት ምትደር እስ ያጠናሽ የለም ከሷ ላይ ወይ በእውነት ያጠናት የለም ግን ያው በይሄ ብዙ ጊዜ እንደዚህ ሊፕሲንክ ሰራሽ ከገጣሚ ከሞክሽሽ ጋር ባይ ዘ ዌይ ሊፕሲንክ አልሰራም እኔ ይምርሽ ያንቺ አይደለም የራሴ ድምጾች ናቸው ሁሉ ድምጾሽ ኖ ግጥም የሷ ነው የወሰርሽ ነው ምርሽ ይህሊና አይ ኖ እንዳለ ግጥሞቹ ያንቺ ናቸው ግጥሞቹ የራሴ ናቸው ሊፕሲንግ ሰርቻለሁ
እንደዛ መስሎኝ ይኸውልሽ እዛ ላይ ግጥሞቹን የህሊና አህሊና የምትባላለች አይደለም ሌላ ህሊና ደሳለኝ የእሷን ግጥም ወስደሽ በአንቺ ድምፅ እያደረግሽ የምታቀርቢ ላት ይመስለኝ ነበረ። አይ አይደለም። ስለዚህ ልክ እንደኔ ሌሎችም እየተሸወዱ ሰዎች አሉ። እሱን ግልጽ አድርጊልና። አንደኛ በመጀመሪያ ግልጽ ማድረግ የምፈልገው ከህሊና ጋር በጣም ብዙ ያመሳስለኛል። እኔ ራሱ እያልኩሽ አይ ቢያንስ እኔ እንኳን ግጥማ ነው ሰሽ ያልኩሽ መልክ የሚያመሳስሏቸዋል ያመሳስሉናል ምናምንና ትመሳሰላለች እንዴ? መሰለኝ ሳያት ትመስላለች። ስለዚህ ለዩልኝ። እና ሁለታችንም የተለያየን ሰዎች ነን። እና ደግሞ የእሷን ግጥም ወስጄ ምናምን ነገር ሰርቼ አላውቅም። እንዳለ ግጥሞች ሙሉ ግጥሞች የራሴ ናቸው። አካውንቴ ጋር ያሉት እንዳለ የእኔ ናቸው። አይገርም። ተሸውጃለሁ ወይም ብዙ ተሸውደሻል ማለት ነው። ብዙ እንደዚያ ያስባል። በእርግጥ እንደዛ ስብ ተብለሽ ታውቂያለሽ? የእሷን ግጥም ነው አይደለም ምናምን ይሉኛል። ስለዚህ አሁን እንደዛ ልክ ግጥምሽን እየሰራሽ ራስሽ በራስሽ በአባባሪ በአሪፍ አክቲንግ እየሰራሽ እያለ የምትወጃቸውን ሰዎች ደግሞ ከቲያትርም ላይ ቀንጫ ብያለሽ እንደዛ ብታቀርቢ ደግሞ ደስ ይለኝ ነበረ። ከንት ላይ የተወሰደ ምናምን እያልሽ ከዛ አሀች ልጅ ምናምን ብሎ የሰዎች የዳይሬክተሮችን አይነት ስሚያለሽ ብዬ ስለማስብ ነው ወደዛ እንዲያስቡሽ ልልሽ ፈልጌ ነው። አዎ የሆነ ይቅርታ የሚል ግጥምም አይደለም አክቲንግ አስቤ የሰራሁት ስራ ነው እና እሱ ላይ በጣም አንደኛ በጣም ከፍተኛ ቪውም ያለው እሱ ነው ከስራዎቼ። እናም በጣም ነው ሰው በቃ አክቲንግ ሰው ያየበት ነው ብዬ አስባለሁ። እና በጣም አሪፍ። እንግዲህ አሁን እኔም አንድ ቲያትር ልጋብዝሽ ነው። ልጋብዝ በእውነት ይሄ ላታየት ቻች ወይ አይተሽው ሊሆን ይችላል። አሁን በቅርበት የጀመረ በቅርብ ስልሽ ከአሁን በፊት ሀገር ፍቅር ይታየ ነበር የሚስቶች የባሎች የሚል እነ ግረም ደጀኔ እነ ሸዊት ከበደ ያሉበት በማስታወቂያ ተሻላል። ስለዚህ ልጋብዝሻ በቃ አሁን ሮብ ሮብ፣ ሁሌ ሮብ ሮብ ነው። ዛሬ እንግዲህ እሁድ ነው፣ ሮብ ሮብ ነው የሚታየው። ዛሬ አልፎሻል፣ ለሚቀጥለው ሮብ ግን የትዕግስት እንግዳ ነኝ ብለሽ በጣም ኮሜዲ ትወጃለሽ ብዬ ስላሰብኩኝ ነው የምጋብዝሽ። እሱንም ሁሌ 11 ሰዓት ሮብ ሮብ አለም ሲኒማ ይታያል። ስለዚህ እዛ ላይ ጋበዝኩሽ በሳከላ ቶክ ሾው ስም። ስለዚህ እዛ ላይ ደግሞ የማንን አይቻለ ብለሽ ደግሞ የሆነ ዳያሎግ ጽፈሽ የሆነች ነገር ደግሞ ብትሰሪ ደግሞ ደስ ይለኛል ብዬ አስባለሁ። እሺ እሺ። እንግዲህ ስለዚህ ህሊና ምንድን ነው የምንላት? ገጣሚ ነው የምንላት? ቲክቶከር ነው የምንላት? እስኪ የሆነ ደግሞ እየለየን እያጠራን እያጠራንላቸው እንሄድ። እሺ። ቲክቶከር የሚለውን ስም አልወደውም። የምርሽን ነው? አዎ። ማለት በእርግጥ ሶሻል ሚዲያን ለጥሩ ነገርም ለመጥፎ ነገርም መጠቀም እንችላለን፣ ግን ቲክቶከር የሚባለው ስያሜ ብዙም አያስደስተኝም። ገጣሚ ነሽ? ያው ነኝ። እሞክራለሁ፣ መሞክር ገጣሚ ነኝ። እሺ፣ በሱ ይያዝልኝ። ለምን ጠላሽ ቲክቶከርን? እኔ እንጃ፣ ብዙ ጥሩ ስም የለውም። ሰው ቲክቶከር ናት ወይም ቲክቶከር ነው ሲባል ጥሩ እይታ የለውም። አላውቅም ለምን እንደሆነ እና ሰው ጋር ጥሩ እይታ ስለሌለው። ስለዚህ ገጣሚ በሚለው ይሻለናል ማለት ነው። የሳይኮሎጂ ተማሪ ነሽ? የስንተኛ ዓመት ተማሪ ነሽ? አሁን ወደ ሶስተኛ ዓመት። ሶስተኛ ዓመት። ምናልባት የሳይኮሎጂ ተማሪ መሆንሽ የግጥም ቃላቶችሽ እንዲያምሩልሽ እንዲያጣፍጥልሽ ረድቶሻል ወይንስ በተፈጥሮ ስላለሽ ብቻ ነው? ብዙም ምናልባት ሀሳብ እይታሽ ጥሩ እንዲሆን ሊያደርገው ይችላል። ግጥም ደግሞ እይታ ነው። እይታም እንደገና ውስጥ ማየትን ይመለከታል። ውስጥ ማሰብን ይፈልጋል አይደል? እሱን እንዳይ እይታዎቼ ቆንጆ እንዲሆኑ ሊያደርግልኝ ይችላል ብዬ አስባለሁ። ግን ቃላቶች ላይ እንደውም የአማርኛ እውቀት ነው የሚፈልገው ግጥም። ስለዚህ እስኪ አሁን ለምሳሌ በጣም ከሰራሻቸው ግጥሞችሽ ይሄ ነገር በጣም ነክቶኝ ነው ብለሽ የምታያቸው ግጥሞች አሉ? ሁሉም ግጥሞች በጣም አሪፎች ናቸው። በነገራችን ላይ አንቺ በደንብ ፊል አድርገሻቸው የሰራሻቸው ናቸው? ከሰው ሀሳብ ተነስተሽ ነው? አንዳንድ ጊዜ የአብዛኛው ሰው እውነታ ነው ወይም የአብዛኛው ሰው ውስጥ ያለ ሀሳብ ነው ብዬ የማስባቸውን ነገሮች ጽፋው እና ብዙ ግጥሞች አይተሽ ከሆነ ፍቅር ላይ ምናምን ያተኩራሉ። አዎ። እና ሌሎች ግጥሞችን ሳልጽፍ ቀርቼ አይደለም፣ ሌሎችን ሳቀርባቸው ያን ያህል አይደለም እይታቸው። ሰው ይህን ያህል በፍቅር ተጎድቷል ያሰኛል። ሰው በደንብ ጆሮ የሚሰጠው የፍቅር ሲሆን በደንብ ጆሮ ይሰጣል። እና የአብዛኛው ሰው የፍቅር ታሪክ ነው ወይም ይሄኛው እይታ አብዛኛው ሰው ጋር አለ ብዬ ማስበውን ነው የምጽፋቸው። እና ከሰው እይታ ነው፣ ከራሴ ተነስቼ ብዙ የጻፍኩት ግጥም የለም እስካሁን። እስቲ ከራስሽ ተነስተሽ የተነሳ የጻፍሽ ግጥም አለ? ምናልባት ህሊናን ህሊናን ታስታውሻለሽ? እስቲ ውሽ በይኝ። እንዲሁ ነገር እንኳን ብትልኝ ደስ ይለኝ ነበረ። ድምፅሽ ራሱ ሲያምር እዛ ላይ ኮምትን የምትያቸው ነገሮች በእውነት በጣም ደስ ይላል። እሺ፣ እስካስታወስኩት ልሞክረው። እሺ፣ ሞክሪ። ሰላም ህሊና ነኝ፣ የወደድከኝ ያፈቀርከኝ፣ ከእሷ ሌላ የዛትክብኝ፣ በህሊናህ ማዕድ ፊቴ የተሳለብህ፣ ፍቅሬ የጠለቀብህ፣ ስትከዳኝ ስተወኝ ከውስጥ ምጮህብህ፣ ፍቅርህ ሲንገዳገድ መንገድ ሲያቃጣብህ የማስታውስልህ፣ አዎ ህሊናህ ነኝ። ከሌላዋ ግብል ፍቅርን ስትሸማምት፣ ከሌላዋ ደግሞ ገላን ስትራከብ፣ እኔስ ግን የምልህ
እነተም ማድል ግንግን ደግሞ ሌላ የምጮ ሰክሪ ወይ አደንዛይ ስቤ ምናምን አይደለም ምግባር ያስጠነቀኝ ስራ ያስገደደኝ ካልጮክ ዝም ያቃተኝ አዎ ህሊና ነኝ ዋው ዋው በጣም ደስ ይላል በጣም የሚገርም ነው በጣም ይሄ አከና አቀራረብሽ ሁሉ ነው የምወድልሽ በጣም ማለት ነውና ምናልባት ይሄንን ያዩ የሚሰጡሽ ኮሜንት ከሰዎች ከሰጡሽ ኮሜንት ለተለየ ኮሜንት ነው ይሄን ኮሜንት አረሳውን ብለሽ የምትዩ አለ ሰዎች ከሰጡሽ ብዙ በተደጋጋሚ የሚሰጠኝ ኮሜንት ነው ግጥም አልወድም ነበር አግላ ግጥም ጆሮ እንድሰጣረክሽን ሲሉኝ የምር ነው ደስ የሚለኝ ብዙ ጊዜ ግጥም አይተሽ ከሆነ የሆነ ዲሰንት በሆነ ዌይ ነው ሰዎች የሚያቀርቡት አክቲንግ አይኖረውም የኔ ግጥሞች ደግሞ ከአክቲንግ ጋር ስለሆኑ ሰው ብሎ ጆሮ እንድሰጥ አርጎታል ይመስለኛልና ግጥም እንደወዳረክሽን ሲሉኝ በጣም ነው ደስ የሚለኝም በቃ ለኔ በጣም ሪስፔክት የሚሰጠው ኮሜንት እሺ ሌላስ ተጨማሪ ደስ ካለሽ ኮሜንት ፈኒ ነገር ነው የፈለግሽ እሺ ፈኒ ነገር እሺ ወደ ፈኒ እናርገው እሺ ዲምፕሉን የት ነው ያሰራሹ ያስጎተትሽ እሺ በሰሪስ ነው የሚጠይቁኝ በቃ የምርሽ ነው የሚሰራ ነገር ይሄና የተፈጠሩ ተመልካቾች እኔ መሰክርላችኋለሁ የተፈጠሩ እንደሆነ ያስታውቃልክ እንደኔ በኔ ወጣ ነው እሺ እና እንደዚህ አይነት ጥያቄዎች አሉ ያናደደሽ ምን አለ እንደዚህ አይነት ኮሜንት ባልሰጥ ምክንያቱም ሁሉም ሰው መቼም አንድ አይነት ኮሜንት አይሰጥም የሚሰብራል የሚያስጠላል የሚመክራል ምናምንና ባይሉ ብለሽ መጥተሽ በትንሽ እንደነጋገር ስለፈለኩ የደብረሽስ በርግጥ ኮሜንቶቹን በጣም በፖዚቲቭ ነው ማያቸው ማለት ሰው ሁሉም ሰው የየራሱ ሐሳብ አለውና እዛ ጋር ሁሉም ሰው የየራሱን ሐሳብ ነው የሚያንጸባርቀው ምንም ቅር አልሰኝበትም ግን ያው ትንሽ አለ አይደል የሚያገደግል ብዙ ጊዜ እንዳልኩሽ ግጥሞች ፍቅር ተኮር ናቸው ማለት ፈልጊው አይደለም ሰው ጆሮ ስለሰጠበት ነው የገፈሁበትና እንደዛ አይነት ሲሆን ከወንድ ውጪ ሌላ ታሪክ የለም ህይወትሽ ውስጥ ምናምን ነገር ይሉኛልና እንዴ እኔ እነሱ ላይ አሁን ኦዲየንስ የሚፈልገውን ነገር አይደለ የሆነ ነገር ላይ ትኩረት የምትሰጪው እኮ ሰው ጆሮ ሲሰጥሽ ነው ሶ ሌሎች ግጥሞች ይለም በደንብ ሰው በደንብ ይሰማል ግን የፍቅር ሲሆን ሞር ትኩረት ይኖራልና ከዛ አንጻር ነውና እንደዛ አይነት ኮሜንቶች ትንሽ ያናድዱ ነው በጣም አሪፍ እሺ እስቲ ወደፊት ለኢትዮጵያ ወይ ለሀገርሽ ምን ማድረግ ትፈልጊያለሽ የራስሽን አሻራ ምን ጣል አድርግሽ ማለፍ ትፈልጊያለሽ እየተማርኩ ያለሁት ሳይኮሎጂ ነውና የሳይኮሎጂ እነዚህ ማማከር አገልግሎት የሚሰጡ እስከዚህ ነው ኢትዮጵያ ውስጥ እና ቢሆንልኝና ወደፊት ነገሮች ቢሳኩልኝ በነፃ ሁሉ ባገለግል በጣም ደስ ይለኛል ምክንያቱም ለሳይኮሎጂ አንደኛ ትኩረት የለም ኢትዮጵያ ውስጥ ትክክለኛ አመለካከት የለንም እኛ የኛን ስራዎች በብዛት ሌሎች ተቋማት ናቸው የሚሰሩት ወይ የእምነት ተቋማት ያው ሰው ታቀበልሽ እምነት ላይ እና ከዛ አንጻር እነሱ በደንብ ትኩረት አይሰጥም ሳይኮሎጂ ላይና ቢሰጥና ብዙ በሳይኮሎጂ የሚለወጡ ነገሮች አሉ በሳይኮሎጂስቶች ስራ ማለት ነውና እሱን ብሰራ ደስ ይለኛል ምን እንጠብቅስ ያው የተለየ ነገር አንቺ ጋር የማማከሩን ስራ ከምን አንጻር አንዳንዱ በትዳር ይላል አንዳንዱ በፍቅር ይላል አንዳንዱ ደግሞ የተለያየ ነገሮች ናቸው አይደል ሁሉም ካታጎሪ ሊያያሉና በየትኛው ዘርፍ ላይ አንቺ ብታማክሪ ደስ ይሻል ሶሻል ቢሆን ደስ ይለኛል ሶሻል ማለት ሜሪዲንም አው ሁሉንም ነገር ያጠቃልላል ምክንያቱም ሰው አይተሽ ሆነ በኑሮም ውድነት በብዙ ነገር እናላው ዞሯልና ከዛ አንጻር ሜሪጁንም ማበቃ ሙሉ የማህበራዊ ህይወትን ያካተተ ማማከር ቢሆን ደስ ይለኛል ምናልባት ማግባት ላይ ከማንበብ ባሻገር ኑሮ የሚያማክሩ ሰዎች የበለጠ ውጤታማ ናቸው ይባላል ሳታገቢው ነው ስለ ትዳር ማማከር ብትፈልጊ ወይንስ አረ አግብቼ ነው አይ እንትን ነው ሜሪጅ አንደኛ ከመንፈሳዊ ነገር ቢቃኝ ጥሩ ነው ባይ ነኝ እና በእርግጥ ባላገባም በአባቶቻችን እናያለን በሰዎች ህይወትም እናያለን ግን አንቺ ደግሞ ኖረሽ ሲሆን ሞር በደንብ ይበለጠ ታጣጥመዋለሽ እስቲ ወደ አባቶቻችን ብለሽ ስትይ ወደ አባቶችሽ ነው የምትሰዱት አይደል ወደ እናት ወደ አባ ወደ አባትሽ የእናትና የአባትሽ የትዳር ኳሊቲያቸው ይሄ ነው ብለሽ የምትይው እስቲ ኳሊቲያቸው ንገሪኝ ከነሱ የተማርሻቸው አንቺ ደግሞ ማሻሻል የምትፈልጊያቸው ሁለት ናቸው ሮል ሞዴሎቼ ናቸው ጥሩ ህይወት ነው ያላቸው ያው ይጋጫሉ እንደማንኛውም ሰው ያ ግድ ነው አዎ ግጭት ያለ እንደውም ግጭት የሌለበት ህይወት ፍቅር ያለበት አይመስለኝም እና ይጋጫሉ ግን ጥሩ ኳሊቲያቸው ነው ብዬ ማስበው ነገር ይቅርታ ይጠይቃሉ በተለይ አባቴ ቀድሞ የሚጠይቁት እሳቸው ናቸው እና ከድሮም ጀምሮ እሱ ይቅርታ ሲጠይቅ እያየን ያደግነው እና ጥሩ ኳሊቲያቸው ነው ብዬ አስባለሁ ምክንያቱም በይቅርታ ብዙ ነገር እየሻሩ ስለመጡ ለእኛም ጥሩ ትምህርት ነው ብዬ አስባለሁ
እሺ ይሄ ጥሩ ይወሰርሽላችሁ ነገርና ይሄኛው ነገር ደግሞ እኔ ባሻሽለው በኔ ዘመን ደግሞ ይሄኛው ነገር ማሻሻል ፈልጋለሁ የምትዩ አሁን እኔ የራሴ ግልጽ ላድርግልሽ አሁን ለምሳሌ እኔ ቤት ያደኩበት እድገት አለ በጣም እገረፋለሁ መገረፌ በጣም ልክ ነው ግን እኔ እናትና አባቴ ይገርፉኝ በነበረ ልክ አይደለም ልጆቼንም እገርፋቸው እገርፋቸዋለሁ ግን እናትና አባቴ ሲመቱኝ ቦታ አይመርጡልኝም ያገኙት ቦታ አይን ማጥፋት አለ ምናምን እንደዚህ አይነት ነገሮች አሉ ግን ይሄ ነገር ወደ ልጆቼ ማሻገር ስለማልፈልግ ስመታቸው መምታት ያለብኝ ቦታ ጥፋት ያጠፋሉ በምክር እንደምታልፊ ታልፊያለሽ ምን ታያለሽ ስቀጣቸው ግን ከመቀመጫቸው ውጪ ሌላ ቦታ አልነካቸውም ይሄ እናት አባቴ ጋር አልፈልግም እኔ ጋር እንዳይደገም ብሎ ልጆች ደግሞ ከኔ የሚወስዱት ነገር አለ ይሄን ደግሞ ወደ ልጆች አላስተላልፍም የሚሉት ነገር ማለት ነው አንቺስ በእኛ አስተዳደግ ውስጥ ነው ማለት ነው ባንቺ ቤት ውስጥ አዎ ታውቃለህ ያው ብዙ ልትተያቸው የምትፈልጊያቸው ነገሮች አሉ እነሱ ሙሉ ለሙሉ ትክክል ናቸው ማለት አይደለም ብዙ የማይገቡ ነገሮች አሉ አንደኛ ባለ ይሄ ባለመማር ሳይሆን ባለመማር አይባልም ግን እንዴት ነው በዋነት ይሄ የነሱ ውያቸው ነው ያ ለነሱ ትክክል ነው እኛን ያሳደጉበት መንገድ ለነሱ በቃ እኛን ቀጥተው ትክሰው የማረጋቸው መንገድ ነው ለነሱ ለኛ ደግሞ ላይሆን ይችላል አሁን እነሱ አድርገው ለኛ ምንም ትርጉም ያልሰጠን ወይ ምንም ይወታችን ያልፈጠረልን ነገር ሊኖር ይችላል ግን እኔ እንጃ መጥፎ ነው የምትያቸው ብዙ ነገሮች አሉ ግን እኔ ማስበው በቃ ውያቸው ነው የነሱ እኛን ሰው የማድረጊያ ወያቸው ነው በቃ እነሱ ይወሰዱበት ነው ብዬ ነው ማለት ስለዚህ አንቺ ልጆችሽን ሰው ምታርጊበት ያንቺ ምርህ ንገሪኝ የኔ ምርህ ወደፊት አሁን ልጆች ቢኖርኝ ልጆችን በዚህ መልኩ ልቀርጻቸው ይውድልሽ ሲሆን አንቺ ልጅ እንደዚህ ይችላል ልጅ እዚህ እንደሆነ በዚህ ጊዜ ያ ዲምፕላይ ውሸት አለመሆኑ በዚህ ላይ ይውልኝ ተመልካቾቼ የዚህ ጊዜ ነበረ ዋው ደስ ሲል እሺ ወደፊት አንቺ ከዚህ በኋላ አንቺ ስትወልጂ ልጆችሽ ላይ እንዲኖር ወይ ማስቀጠል የምትፈልጊው ነገር እምትመኙ ነገር ልጆችን በዚህ መልኩ ባሳድግ የተሻለ ኢትዮጵያ ማድረግ ይችላል ብለሽ የምትያቸው በንግግር ማመን ነውና ሁሉም ነገር early ነኝ ነው እንትን የሚሆነው የሚገነባው ልጆች ከአንድ አመት እስከ 12 አመት ውስጥ ነው ፐርሰናሊቲያቸው ሁሉ ነገራቸው የሚገነባው አሁን አንቺ የራስሽን ህይወት ዞር ብለሽ ወደ ኋላ ብታዩ በቃ ሜን የምትያቸው ነገሮችሽ ነው የገነባሹ ከአንድ አመት እስከ 12 አመት ውስጥ ነው የሚሆነው እና እኔም ልጆቼን ጥሩ በሆነ ወይ ቻይልድ ሳይኮሎጂ ወስጃለሁና የሚገርም ነው የልጆች ጭንቅላት በዛ ልክ አይመስልሽም ከዚህ ቶሌት ትሬኒንጋቸው ጨምሮ ፐርሰናሊቲያቸው ላይ እንትን አለው ኢፌክት አለው ጡት የሚጠቡበት ጊዜ ሁሉም ነገር የነሱን ፐርሰናሊቲ ስለሚገነባ ከዛን ጊዜ ጀምሮ በስነ ስርዓትና በንግግር ሁሉም ነገር ላይ ዱላ እኔ መከታተል በሚለው ነገር ሁሉ ጥራሽ አላም ነው ትንሽ ግን ያስፈልጋል እኮ ይባላል መጻፍም ያዛል ትንሽ ፈልጋ አከመቱ አንጻር ሳይሆን ምን ያም እኮ እንትን ስር ከሰደደብሽ ነው እንጂ የግድ እኮ ያስፈልጋል መጻፍ ስላለ መታት አለባቸው የሚሉ ሰውዛ ሳቢስቱ መገባ ሰው አይደለም ግን ድንገት ልጆች ናቸው እና ያጠፋሉ በተደጋጋሚ ሲሆን የዛኔ ትንሽ ያስፈልጋል እንደ ኢትዮጵያ ሲሆን አዎ አይደል ይሄ መቼም ፈረንጅ አገር ቢሆን 911 ማለት አይደለም እንደዛ እንደው ማለት ነው ስለዚህ ምንም እንደዚህ ማትነኪነሽ እኔ ማረጋው አይመስለኝ የምርሽ ነው አንቺ ተመተሻል እኔ በጣም የተመተው ነው ያደረኩት የህቲን ጭምር የታናሽን ጭምር ለምን ደስታንም ልምትመጪው እሷ ልጅ ነች የሚባል ነገር አለ ዲፈረንሳችን እኮ ያን ያህል አይደለም ግን አባቴም እናቴም እሷ ጻልች አንቺ ትልቅ ነሽ አንቺ ትልቅ ነሽ የተባልኩ ነው ያደኩት እና እኔ ትልቅ ነኝ እያልኩ ነው ያደኩት ለዛ ይመስለኝ ስለዚህ እሱ የፈጠረብሽ ነገር የለም ይፈጠራል ትንሽ አይደል አዎ እንዴ በደም እስቲ የፈጠረብሽ እሷ ስለሷ እናውራ እስቲ አንቺ ትልቅ ነሽ እሷ አታቀም የሚል ልክ ትልቅ ስትሆኚ በብዛት ልጆች በቀለኞች የሚሆኑት በእንደዚህ አይነት እድገት ላይ ሲያድጉ አንቺ ትልቅ ስለሆንሽ እንደዚህ አድርጊ አንተ እንደዚህ ስለሆንክ ነው የሚል ነገር ሲያድጉ ትንሽ ችግር ይፈጥራል እስቲ ፍስል እሷ ነገር ነው አጣስ ልጅነቴ ላይ እንዳልኩሽ ነው እኔ ራሴን እንደ ትልቅ ሰው ራሴን እንዳስብ ያደረጉኝ ያሳደጉኝ ሆን ብለው ላይሆን ይችላል ግን እሷ የምርም ላይክ ሁለት አመት ነው ዲፈረንሳችን ከታናሽ ጋር ግን እሷማ ልጅ ነች አንዴ አንቺ አትጓጊም ይባላል ኢቭንሽ ምግብ ላይ በቃ ኤቭሪቲንግ እና ያ ነገር ከከፋታ አንጻር አይደለም እነሱ ላይክ እነተም እሷ እንደጻ እንዴ እንደ ትልቅ የማይት ነው ልዩነት አለ በሚለው ነው እኔ ታላቅ ነኝ በሚለው ግን እኔ ላይ የፈጠረብኝ ተጽኖ ትልቅ ነኝ ይያልኩ ያሰብኩኝ ያደኩት በዛ ላይ ደግሞ ይሄ ጥንጥንክር ይያልኩ ራሴን ለነሱ ፐርፌክት ለማድረግ በመጣር ውስጥ ራሴን ጥሩ አርግ ያግኝቻለሁ በቃ ሁሉ ነገር እየተወጣሁት ነው እድኩትና ይሄ ትልቅ የምለው የህይወት ቻሌንጅ ራሱ ኖሮኝ አቀም በህይወቴ በቃ ሁሉም ነገር ከልጅነቴ ጀምሮ ጥሩ አካሄድ ስለሄድኩኝ ነው ይመስለኛል
ብቻ ግን እኔ አስተዳደጋቸውን በጣም አመሰግናለሁ። ጥሩ ነው በቃ ያደግኩት። በጣም አሪፍ። እስቲ መቼ ለመጀመሪያ ጊዜ ወላጆችሽ ቲክቶክ ላይ ሲያዩሽ ምን አሉሽ? ነው መጀመሪያ ማክረሻቸው ነበር ከመስራትሽ በፊት? አላመከርኩም። የምርሽን ነው? እንደ ማንኛውም ህብረተሰብ ነው ያዩሽ ማለት ነው ሚዲያ ላይ? ምን አሉሽ? እሺ ግቢ ከገባሁ ነው የጀመርኩት እና ዶርም ውስጥ በጣም ይደብራል። እዛ ሆነሽ ፈርተሽ ማለት ነው ከወጣሽ ማለት የጀመርሽው? ግቢ ውስጥ የምጀምርበት እንትንም አጋጣሚውም አልነበረም። በዛ ላይ ለቲክቶክ ብዙም እንትን አይደለሁም ስልኬ ጋር። ግቢ ስገባ በጣም ዲፕረስ ዶንኩኝ። ዶርም ውስጥ ምንም አንሰራም እና ዝም ብዬ ሙዚቃ ከፍቼ ተንሰው ጨፍርላቸዋለሁ በቃ በጣም ስለሚደብረኝ። እና በዛ ሂደት ውስጥ ቲክቶክ ለምን አልጀምርም እኔስም ይጎልኛል አልኩኝ። ሌላ ኮንተንት ያለው ነገር ነበር ምሰራው። ዝም ብዬ በቃ ዘፍናለሁ ጨፍራለሁ ምናምን። በፊት ስትጀምር ይደስ ነበር። ከዛ ግጥሞቼ አሉ ዶርም ውስጥ እና ማታ ማታ ጽፈሽ ያስቀመጥሽው? አነብላቸዋለሁ ዶርም በጣም የወደድኩትን እና ደስ ብሎኝ የጻፍኩትን ስሙኝ ምናምን ብዬ አነብላቸዋለሁ። ከዛ ለምን ቲክቶክ ላይ አታቀርቢው ምናምን ነገር ይሉኛል። ከዛ እውነትም ለምን እንትን አይደለውም ብዬ አንድ ቀን ስለቀው በጣም ቫይራል ሆነ። ከዛ ሰው የሚወደውን ነገር ሳቀጠልኩበት እና ቤት እናቴ ነች ያየችው መጀመሪያ እና መጀመሪያ እንዳልኩሽን ብዬ እስክስታ ምንም እየጨፈርኩኝ ስለቅ ዛሬ ደግሞ አምሮብሻል ምናምን ትለኛለች እየደወለች። አባቴ ደግሞ እንዳትዘናጊ ይለኝ። እሳቸው ወደ ትምህርት እናት ስለ ውበት እናት ስለ እንዳትዘናጊ ይለኛል። እሱ ይህን ጭፈራ ጀምረሻል ቲክቶክ ላይ እያየው ነው እንዳትዘናጊ ምናምን ይላል። ከዛ ነገሮች ካሰብኩት በላይ እየፈጠኑ ብዙ ፎሎወሮች እየጨመሩ ምናምን ሲሄዱ በጣም ሰፖርቲቭ ሆኑ እነሱ። ጥሩ ነው ምናምን ደስ አላቸው። ጎረቤትም ምንም የሚሰጣቸው አስተያየት ያስደስታቸዋል ምናምን። ልጃቸው እዚህ ደርሳላቸው ምናምን ጎበዝ ናት ምናምን ይሉታል አባቴ። በጣም ደስ ይለዋል ምናምን። እና ፌመስነት እንዴት አገኘችው? በቲክቶክ ፈምሰሻል። የህዝቡ ሀሳብ አለ፣ የሚሰጥሽ ስሜት፣ የሚሰጥሽ አስተያየት አለ። ሙቀት የሆነ ሙቀት አለ ራሱ ታዋቂ መሆን በራሱ አይደለ? ስትጀምሪ እንዴት ነው እና የእውቅናው ጥፍጥና ወይም ጣዕሙ በአንቺ አንደበት እንዴት ይገለጣል? ሰው ጋር በጣም በፖዚቲቭ ነገር መጥቻለሁ ብዬ ነው የማስበው። ሁሉም ሰው ሲያገኘኝ ከትልቅ ሰው እስከ ህፃን በጣም ጥሩ እንትን ነው ፍቅር ነው የሚያሳዩኝ። እና በፊት አርቲስቶች ምናምን በቃ የህዝብ ፍቅር ምናምን ሲሉ ምንድን ፍቅር የሚሉት አይገባኝም ነበር። ማለት የሰው ወደድ ይህን ያህል በምን ለክተውት ነው ማለት በቃ በጣም ይገርመኝ ነበር። ከዛ በራሴ ነው ያየሁት ሰው ላይክ እኔ ይህን ያህልም ታዋቂ አይደለም፣ ግን በነበርኩበት ዩኒቨርሲቲ እዚህ ምናምን መንገድ ላይ ሰዎች ሲያገኙ በቃ ደስ ብሏቸው እኔም በማየታቸው ደስ ሲላቸው ሳይ በቃ እውነትም ደስ ይላል። በቃ እውነትም የሰው ፍቅር የሚባለው ነገር እንዴት ነው ያልኩሽ ቅድም። አሁን እንደው ምን ነው ቅድም በኋላ ባገኘኋት ስል ነበር አይደል? አሁን እኮ እዚህ ሰላም ሰላም ያልኩሽ እንደው ተመልካች እንዲህ አይነት ሰላም አልኩሽ እንጂ ቅድሜ ነው ያገኘሁሽ። የቅድም የነበረኝ ሪአክሽን የለም የውሸት እንዲሆን ስለማልፈልግ ማለት ነው። እና እኔ ራሱ ስሰጥሽ እንዴት የነበረው ስለዚህ ሁሉም ጋር ይኖራል ማለት ነው። ሁሉም ጋር ያን ስሜት ስታይ አንቺን በማየቱ ሰው ደስ ሲለው ስታይ ደስ ይላል በጣም። ስለዚህ ይህን እውቅና እንዴት አድርገሽ ነው ትሪት አድርገሽ ለረጅም ሰዓት ማቆየት የምትችው? ሕክምናው እንዴት የሚሰጭ ሕክምና ይፈልጋል፣ ያጅ ይፈልጋል። በነገራችን ልክ ነሽ። እንደውም ሰው ምን ይለኛል መሰለሽ፣ ትንሽ ጊዜ ነው ባይዘው ትሰለቻለሽ፣ ኦንላይኑ ይሰለችሻል፣ ሰው ትንሽ ጊዜ ነው ይል። ግን ከጀመርኩ በጊዜ ጀምሮ ሰው እንደዛ እያለኝ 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 እስካሁን ድረስ የሰው እንትን በጣም ደስ የሚለው እና እንዳልኩሽ ነው ኮንተንቴም ግጥም ስለሆነ ሰውን የሚረብሽም አይደለም ይሄን ያህል። ስለዚህ እስቲ አሁን ለምሳሌ ማስታወቂያ ሳይሆን በብዛት ቲክቶክ ላይ ብዙ ፎሎወር ያላቸው ሰዎች ማስታወቂያ ይሰሩበታል፣ ገንዘብ ያገኙበታል ምናምን እና ማስታወቂያ መስራት ጀምረሽበታል። ዩቲዩብሽን ማነው? ዩቲዩብሽን አልኩት ቲክቶክሽን፣ ይቅር በይኝ። ዩቲዩብ ስላለ የራሴ ዩቲዩብ ትዝ ብሎ አልከፈትሽም? ዩቲዩብ አልከፈትኩም። የምርሻለሁ? ክፈች። እኔ ትዕግስት ግርማ የሚል በራሴ ስም ከፍቻለሁኝ እና እሱ ወደ ዩቲዩብ መጣብኝ። እሺ እና እየሰራሁኝ ነው አሁን። እዚህ መጣ ግቢ ስለነበርኩኝ ብዙዎቹን ሳራዝማቸው ስመጣ እያልኳቸው አሁን ነው የጀመርኩት መስራት። አሁን ጀምሬያለሁ። አንድ ሁለት ስራዎች ሰርቻለሁ፣ አሁንም እየሰራሁ። የመጀመሪያው ስራሽ ምን ነበር? የማስታወቂያ ስራሽ? የመጀመሪያ ህትመት ነበር። ኦኬ። የቲሸርት ህትመት ለእኔ በቃ ትልቅ ነገር ነበር እሱ ሲመጣ። ከዛ በኋላ ብዙ ትላልቅ ነገሮች መጥተዋል፣ ግን ያው ከዛ የመጀመሪያ ስለነበር ለእኔ ትልቅ ነገር ነበር። በጣም ትልቅ ከፈሉሽ? በግጥም ላይ ስምትሰሪላቸው አስ የግጥም ማለት ይሄ የሰው የሚያውቅሽ በግጥም ነው። በማስታወቂያ ስትመጭላቸው ደግሞ ምናልባት በግጥም ስለለመደሽ በግጥም ሊጠብቅ ይችላል ብለሽ ሀሳብሽ በግጥም ነው ለመግለጽ ያሰብሽው? ማስታወቂያ የመጀመሪያ ማስታወቂያን በግጥም ነው? በግጥም ነበር የሰራሽው? ከዚህ በኋላ ምን እንደሱ ነው የምትቀጥዩ? ሀሳቡ ያላቸው የሚያስተዋውቁት ነገር የሚመች ከሆነ
በግጥም ቢሆን እሺ። ምክንያቱም ግጥም ሲሆን ሰው ጆሮ ይሰጣል በደንብና ጥሩ እይታ ይኖረዋል። በዛም የለመደሽ በዛ ስለሆነ ማለት ነው። ምን ያህል ግጥሞችን ጽፈሽ አዘጋጅተሻል? በቁጥር ታውቂያቸዋለሽ? አላውቃቸውም። እኔ ምርሽን በግምት እስቲ ገምችልኝ ብልሽ እኔ እንጃ። ማለት ቲክቶክ ላይ ያቀረብኳቸው ነው ወይስ ያቀረብሽው? እንደገና ደግሞ ያለሽን አንድ ላይ ብትጨፈልጭ ማለት ነው። ያሉኝ በጣም ብዙ ናቸው እውነት ለመናገር። ግጥሞቼ አጫጭር ናቸው። ብዙ ጊዜ እጥር ብለው በቃ ሀሳቤን ባጭሩ ነው ቁጥርት ማድረገው። ግን አሉኝ ለህትመት ምናምንም እያሰብኩ እኮ። ለዛ እኮ ነው የጠየኩሽ። እሱን አስበሻለሁ ለማለት ነበር። ብዙ ከሆነ ቢያንስ የአንድ የግጥም መድብል የምታዝ የማዘጋጀት ሀሳብ ይኖርሻል። እዛ የለቀቅሻቸው እንደገና ደግሞ ሌሎች ያለቀሻቸው ጨምረሽ ስታደርጊ ማለት ነው። አነስ አድርጌ አስቤያለሁ። በትንሹ የቱን የሚሻለው አሁን ግጥምሽን በቪሲዲ መልቀቁ ይሻላል ወይስ በመጽሐፍ መልኩ ይሻላል? የትኛውንስ ወስነሻል? እንደዚህ በእንትኑ ይሻላል። ምክንያቱም መጽሐፍ ሲሆን መጽሐፍ ሲሆን ሰው ገዝቶ የማንበብ ባህል ያለው አይመስለኝም። ደግሞ ግጥም እንዳልኩሽ ከልብ መውደድ የግጥም መውደድ ይፈልጋል እንጂ አሁን ራንደምሊ ሰው የግጥም መጽሐፍ ከሚገዛ ሌላ ልብወለድ ነገር ገዝቶ ቢያነብ ይቀለዋል። እና ግጥምን ለማንበብ እንትን ይሄ ፍላጎቱ ከውስጥ የምር የግጥም መውደድ ስሜቱ ሊኖር ይገባል። እና ሁሉም ሰው ደግሞ የግጥም መውደድ ስሜት የለውም። ስታነቢው ግን ዊዝ አክቲንግ አርገሽ ስታረጊው ሰው በደንብ ጆሮ ሰጥቶ ያዳምጣል። ስለዚህ መጽሐፉ ሲደመር ደግሞ እንደዚህ አይነት በእይታም ደግሞ ቲክቶክ ሎሽም ላይ ስለምትለቂው ማለት ነው። እስቲ ስለ ሶሻል ሚዲያ አጠቃቀምሽለን እንትን እንበል። ብዙ ሰው ስልኩ ላይ ሰዓት ይፈጃል የማንበብ ነገራችን ወደኋላ እያስቀረን መጥቷል። እና በምን መልኩ ምን መጠቀም ይችላል? እንግዲህ አንቺ የሶስተኛ ዓመት የሳይኮሎጂ ተማሪ ነሽ፣ ትምህርትሽንም እያካሄድሽ ነው፣ ጥሩ ተማሪ ነሽ። እንደገና ደግሞ ግጥምሽንም ሰሪያለሽ፣ ቲክቶኩንም አዲሴም ታይም አብረሽ እያካሄድሽ ነው። እና ይሄንን በአግባቡ የመጠቀምሽ ውጤት ይመስለኛል እንጂ ረጅም ሰዓት ቲክቶክ ላይ በመጣድ ብቻ አይደለም በትምህርትሽም እዚህ የደረስሽው ብዬ ነው የማስበው። ስለዚህ እሱን ልምድሽን እስቲ አጋሪልኝ ለተመልካቾች፣ ለአንቺ የእድሜ እኩዮችሽም፣ ከዚህ በኋላ ላሉትም፣ ወደ ኋላሽ ላሉትም፣ ወደፊትሽ ለሚመጡትም። ሰዎች ስለ ታይም የገባቸው አይመስለኝም። መጀመሪያ ጊዜ በደንብ አለን፣ 24 ሰዓት አለን። አሁን እዛ አስተማሪዎች ምናምን ነገር ግቢ ላይ ምናምን እያየንሽ ነው ቲክቶክ ላይ እዚህ ዝቅ ይበልና ምናምን ነገር ይሉኛል እና ቲክቶኩን አሁን 24 ሰዓት የሆነ ነገር 24 ሰዓት ሙሉ አታረጊም። ስልክሽ ላይ ዝም ብለሽ የምታጠፊው፣ ቁጭ ብለሽ ዝም ብለሽ ከጓደኞች ጋር ስታወሪ የምታጠፊው፣ ብዙ የምናጠፋቸው ብዙ ደቂቃዎች አሉ እና ያ የታይም ነገር አልገባንም። ጊዜ በጣም ንጉስ የሆነ ነገር ነው። ላይክ ከተጠቀምንበት ምንም ነገር ለማድረግ ጊዜ አለን። ይሄ ጊዜ የለኝም የሚለው ፕሪንስፕል ራሱ አልስማማም እና በደንብ ጊዜ አለን። 24 ሰዓት አለ በቀን ውስጥ። እሱን ከፋፍሎ በስነ ስርዓት ፕላን አድርጎ የመጠቀም የኛ ጉዳይ ነው እንጂ ጊዜ በደንብ አለ እና ጊዜ መኖሩ ከገባን እና የጊዜ ትልቅነት ከገባን እንዴት መጠቀም እንዳለብን አይቸግረንም ብዬ አስባለሁ። እና ቲክቶክ የሚጠቀሙም ሆነ ሌላ ስራ ሶሻል ሚዲያ ላይ የሚሰሩ ሰዎች የጊዜን እንትን ዋጋ ካወቁት፣ የጊዜን ትልቅነት ካወቁት አጠቃቀሙ አይከብዳቸውም። እና አሁን ለምሳሌ እኔ ቲክቶክ የሆነች ደቂቃ ወይ 5-10 ደቂቃ ብቆም ነው ቆሜ ሳራ አድርጌ ቤት ተኝቼ ፖስት አድርጌ በቃ ወደ ሌላ ጉዳይ ነው የሚሄደው። ቀኑ ሙሉ የምውልበት ነገር አይደለም። እና እንዳልኩሽ ነው ታይምሽን እንዳጠቃቀምሽ ነው። እና ይህ ጓደኛ ሳሁን ለምሳሌ ቲክቶክም ስትጠቀሚ ስልክሽ ጓደኛሽ ይሆናል። ጓደኞችሽን ይሄ ከሰው ጋር ያለሽን አታችመት እያራቀሽ ይመጣል። ስለዚህ እሱንስ በምን መልኩ ነው እንትን የምትይው? ጓደኞችሽ ለእኛ ጊዜ ስጭን እንዳይሉሽም ሌሎችም ሲጠቀሙ፣ አሁን እንግዲህ አንቺን እንዳልሽ ጊዜ ንጉስ እንደሆነ ገብቶሽ በአግባቡ ትሰሪያለሽ፣ የሚጠቀሙት ሰዎችን እንዳያዩት አድርጊያለሽ፣ ወደ የሚቀጥለው ስራሽ ትሄጃለሽ። ሌሎችስ ረጅም ሰዓት ቲክቶክ ላይ የሚቀመጡ ሰዎች አሉ፣ በማየት ወይ ሰርቶ በመላክ አይደለም በማየት ብቻ። አዎ እኔ በጣም ይገርመኛል አንዳንድ ጊዜ። በፊት እኔም እንደዛ ነበርኩኝ እኮ ቲክቶክ ከፍትና ኢቭን እንደዚህ ከሁለት ቀን በኋላ ምናምን ፈተና እያለኝ ቲክቶክ ቆይ 5 ደቂቃ ብዬ ገባና 5 ሰዓት ትቀመጫለሽ። ስክሮል ስታረጊው እንትን ስለሚል ስለማያልቅ ቁጭት ያለሽ ታይምሽን በደንብ ይበለዋል። ያው እሱን ማኔጅ የማድረግና ቶሎ ራስን የማላቀቅ ጉዳይ ነው እና አሁን ላይቭ ምናምን ነገር እገባለሁ ማታ ማታ እና ጓደኞቼ በቃ ይናደዳሉ። እስኪ ታዩ ደግሞ አሁን ማታ ምሽቴ ምናምን ነው የምገባው ወደ ዶርም ላይብረሪ ምንም ስል እና ገብቼ እስኪ አሁን ደግሞ ከእነሱ ጋር ልታወሪ ቤተሰቦቼ እኮ እላቸዋለሁ። እና ያ ጉዳይ አለ ከሰው ጋር ትንሽ አታችመንትሽን ያራርቃል። አንዳንድ ጊዜ እንደውም ቤት ውስጥ መብራት ሲጠፋ ነው የምናወራው ብልሽስ፣ ልክ መብራት ሲጠፋ አዎ፣ አባቴም ስልኩ ላይ፣ እናቴም ስልኳ ጋር ናች፣ እህቴም እንደዛው። የሁሉ የብዙ ቤተሰብ ችግር ይመስለኛል። ከዛ ልክ መብራት ሲጠፋ ሳሎን ሁላችንም ስብስብ፣ ከዛ ብዙ ነገር የምናወራው መብራት ሲጠፋ ነው።
እንደ መብራት ኃይሎች ቶሎ ቶሎ አጥፉ ቤተሰብ እንዲገናኝ ቶሎ ቶሎ አጥፉ ያሰኛል በእውነት አዎ እንደዚህ አይነት ነገር አለና ብዙ ቤተሰብ ጋር ያለ ነገር ነው በያስባሉ እሱን ኮንትሮል ማድረግ አይቻልም ይቻላል ግድ መብራት እስኪጠፋ መጠበቅ የለብንም ለቤተሰብ ፍቅር ለመመስረት አንድ የሚያደርጉን ነገሮች እየጨመረን መሄድ አለብን በያስባሉ አይደል ኦ ስማ በጣም ይገርም ነው እስቲ በህይወትሽ ተስፋ ቆርጠሽ ታውቂያለሽ ልጅ ነው ተስፋ የሚባለውን አታውቂው ያስቀልን እንዴ? አይ ብሶ እንደዚህ ጠቂስ ጠቂስ ታውስ ይገኛል ማለት አው እኔ ነገርኩሽ እንዴ ከባድ ምለው የህይወቴ ፓርት የለኝ ኢቭን ተስፋ ለመቆረጥ ይቅርና ከባድ ምለው ጊዜ ያሳለፍኩት ነገር የለም ትንሽ ቻሌንጅ ያደረገኝ ግቢ ስገባ መጀመሪያ ብቻኝነት ነው በቃ እንዴት ለመርሽ እሱን ብቻኝነት ያው ለመደኝ ነው ቲክቶክ አስረሳሽ ቶሎ አይ ቲክቶክንማ በጣም ዲፕረስ ዝሆን ነው የጀመርኩት በቃ ከክላስ መጥቼ ረጅም ሰዓት ዶርም መቀመጥ ምናምን ያስደብረኝ የጀመርኩት እና እንደዚህ ተስፋ እስከመቁረጥ አይደለም ከባድ ህይወቴን ከባድ ያረገብኝ ነገር እንኳን የለም ምንም ይገርም ነው እስቲ እንግዲህ ዩቲዩብ ለመክፈት አስቤያለሁ ብለሻል መቼ ለመክፈት አሰብሽ በቅርቡ ይሄን ጊዜ ፈጃለሁ ሰው ለመክፈት እኮ ለጋተ ነው ወደ ብልከፍቶ ይችላል አሁን እንዳትይኝ እስቲ ምን ማስተላለፍ ለወጣቱ ይሄን ቢያቅ ብለሽ በተለይ ሶሻል ሚዲያ አቅ በተመለከተ የሆነ መልእክትሽን ጣል ብታደርጊልኝ ደስ ይለኛል የሆነ ነገር ቢያደርጉ ለመልካም ቢጠቀሙት ወደ ገንዘብ መለወጥ ይችላል ሲሰውንም አይምሮ መለወጥ ይቻላል ገንዘብ መለወጥ ብቻ ሳይሆን ገንዘብ ሁለተኛው ብለን እንኳን ብንል የመጀመሪያው የሰውን ጭንቅላት መጥፎ አመለካከት ያለውን ሰው መለወጥ ይቻላልና ይሄንን በምን መልኩ ቢጠቀሙት ብለሽ ትያለሽ ወላጆች ላይ ብዙ ኃላፊነት ያለ ይመስለኛል ሳይኮሎጂ ነው የምማረውና ብዙ ኬዞች ይመጡልናል አንዳንድ ጊዜ እናማክራለን እንደ ፕራክቲስ ማለት ነውና ኬዞች ሲመጡልን ብዙ ጊዜ የፖርን አዲክትድ የሆኑ ወጣቶች ይመጡልናል እንደዚህ አይነት ኬዞች ብዙ ጊዜ ይመጡልናል እና እንደዚህ አይነት ነገሮች ደግሞ የሚጀመሩት በየማስበው ቤተሰብ ጋር ነው ቤተሰብ ስልክን እንደ መለወጫ የሆነ ትልቅ ምትሆኝበት ምናምን አድርጎ ነው የሚያስበው ሲሰጥሽ ባይኖር ጥሩ ነኝ ማለት አያስፈልግም ባይነኝ አትሊስት በራሳቸው ነገሮችን ክፉ ደጉን እስኪ ላይ ልጅ አንድ ጻለች አሁን በሰባት ያክል በስድስት ያክል ስልክ ብትሰጪው ምን አይነት ነገር ነው ሰርች ሊያደርግም ይችላል እና ብዙ ጊዜ የምናማክራቸው ልጆች ደግሞ ከየት ነው የጀመራችሁ ስንላቸው በጣም አርሊ ነው ጻን ሆኖ ነው ይታይሽ ጻን ሆኖ የጀመሩት ነገር እስካሁን በጣም ከባድ ነው እና የብዙ ሰው ችግር ነው በያስባለው እኔ በጣም እንደ ሀገር ችግር ነው ይሄ ነገር እነሱ ለመናገር እና በጣም ይሄ አጠቃቀም ላይ ቤተሰብ ነው ኃላፊነቱን መውሰድ ያለበትም እንዴት መጠቀም እንዳለበትም ለልጁም ሁሉ ነገር ወይውን የሚያሳየው ወላጅ ነው ስለዚህ ወላጆች ላይ ኃላፊነት አለ በያስባለውና ወጣቶችን እንዴት አስፒስ ራሳቸውን እስኪያቁ ይሄ ማቹሪቲ የሚባለው ነገር እስኪመጣ ድረስ ስልክ እንዴት መጠቀም እንዳለባቸው አለ አይደል ግልጽ ሆኖ ኦፕንሊ ያወሩ ነገሮችን እንትን ቢሉላቸው ጥሩ ነው ምክንያቱም ብዙ ኬዝ ነው እንደዚህ አይነት ኬዝ ምን ሰማውዛና በጣም ያሳዝንሻል በስንት አመት ቢጀመር ብለሽ ታስቢያለሽ ስልክ በስንት አመታቸው ቢያንስ ሶሻል ሚዲያውን ሶሻል ሚዲያውን ስንት አመታቸው ቢጀምሩ ልት ይመረጣል በአንድ ሳይድ ስታዩ ብዙ ጥቅም አለው ጥሩ እንትን አለው ዩቲዩብን ግን መገደብ ትችያለሽ አሁን ለምሳሌ አንደር 18 ነው ልጅ ሶ እንደዚህ ነገር እንዳይመጣለት ብለሽ ኦፍ ማድረግ ትችያለሽ ለልጅ ስልክ ስትሰጪ እንደዚህ አይነት ነገር አድርገሽ ብትሰጪ ለልጅሽ እንዲሁም መከታተል ልጅ ምንድነው ሰርች የሚያደርገው ምንድነው የሚያየው ምን አይነት ነገሮችን ነው የሚጠቀመው ልጆች ይኖርሻል አዎ እንዴው የአራት ልጆች አሉኝ አዎ እና ቼክ ማድረግ ምንድነው ልጅ ሰርች የሚያደርገው በየቀኑ ምን አይነት ነገሮች ያል ምን አይነት ጓደኞች አሉት ቻትም ቴሌግራም ይኖራል ምን አይነት ነገር ነው የሚጻጻፈው የሚለውን ነገር እኛ ኃላፊነት አለብን ወላጅስ ከሆነን ድረስ ኃላፊነት አለብን ስለዚህ ማየት መከታተል በጣም ወሳኝ ነገር ነው ብያስባለሁ በጣም አሪፍ ወደ ትምህርትሽ ልሰደሽ መቼ ነው የምትመረቂው 17 2017 17 ስትይኮ ይመስከረ አመሰግናለሁ እንደሱ ልትነግሪኝ ይቻለናል ይዛኔን የምትመረቂው ውጤትሽ እንዴት በማዕረግ የምትመረቂ ይመስልሻል ሲል ውጤትሽ እናውራ አስተማሪው ምክንያቱም አስተማሪዎች ቲክቶክ ላይ ያዩሽ ተዘናጊና ውጤትሽ ምን አመስላለሽ ስለዚህ የማዕረግ ተመራቂ ነሽ ብዬ ነው ማስበዝም ብዬ ሳስብሽ ሳይሽ ማለትና እሱ ነገር እስቲ ግልጽ አድርገሽ ነገር ይሌለ ተመልካቾች የማዕረግ ተመራቂ ድረስ ባልደርስም ጥሩ ውጤት አለኝ ቆንጆ ነው ጥሪ በቃ ባራት ነጥብ ዘጋለሁ እሺ ወደ ግጥም ልሰደሽ ወደ ህሊና ደሳለኝ ጋር ተገናኝታችሁ ታውቃላችሁ ቀደም እንዳልሽኝ ያመሳስሉናል ምናምን ይያሉ ስለሆነ አንቺ ህሊና ሌላ ነሽ እሷ ህሊና ሌላ ናት ስለዚህ እሱን እንለይላቸው ተገናኝታችሁ ታውቃላችሁ ቀጠሮ ይዘናል ይምርሽ ነው ልትገናኙ ዛሬ እንደ ሁለቱንም እንግዳይ ባደርጋችሁ ያሻለኝ ነበር በእውነት ዛሬ አብራችሁ ቢሆን ደስ ይለኝ ነበር እርግጠኛ ሌላ ቀን ደግሞ እሷን አመጣትና
ወይ ደግሞ አሁን ላይ አብራችሁ አመጣችኋለሁ ብያስባለሁ። ለምን ተቀጣጣራችሁ እንዴ አብራችሁ እንድመጣ? አይ ሰሞኑን ሁለት መድረኮች ላይ አንድ ላይ ተጠርተናልና በዚህ አጋጣሚ አንድ ነገር ማስተላለፍ ከቻልኩ። እሺ፣ ነሐሴ 1 በሸራተን አዲስ ሆቴል ለልብ ህሙማን ህጻናት ፕሮግራም ተዘጋጅቷልና ከ7000 በላይ ህጻናቶች ናቸው ወረፋ እየጠበቃሉት የልብ ህክምና ለማግኘትና ለነሱ መርዳት ተብሎ የተዘጋጀ ፕሮግራም ነው። በለቱ በጣም ትላልቅ ገጣሚያን አሉ፣ ትላልቅ አርቲስቶች፣ ተጽዕኖ ፈጣሪዎች እና ሙዚቀኞች እንዲሁም የፋሽን ሾው ፕሮግራም ምናምን አለ እና እየተዝናኑ የልብ ህሙማንን ቢያግዙ በዚህ አጋጣሚ። ሞዴል ዘላለም አንድ እንግዳይ ሆኖ ነበር፣ እሱን ማስታወቂያም ሰርችለታለሁ። እኔም አሪፍ እየሄደ ነው። አዎ ጥሩ እየሄደ ነው፣ በጣም አሪፍ። ስለዚህ እዛ ላይ አንቺም ታቀርቢያለሽ ማለት ነው? አዎ እኔም አቀርባለሁ። ህሊናም ታቀርባለች። አንድ አይነት ግጥም እንዳታቀርቡት መነጋገር ያለባችሁ ይመስለኛል። እሷም ስለ ፍቅር ነው በብዛት እንትን የምትለው፣ እሷም ስለ ፍቅር ነው። መልካችሁ ተመሳስሎ፣ ስማችሁ ተመሳስሎ፣ ግጥማችሁ ተመሳስሎ አይደለ? እንዴት ይሆናል? ስለዚህ አይ በእኔ ቲክቶክ ፔጅ ላይ እንትኑን ግልጽ ለማድረግ ተቀጣጥረናል፣ ቪዲዮ ልንሰራ ማለት አብራችሁ የተለያየን ሰዎች ነው የሚለውን። በጣም አሪፍ። ስለዚህ እሱን በቅርብ ይጠብቁ፣ በቅርብ ይጠብቁ። በጣም አሪፍ፣ በጣም አሪፍ። እስቲ መጨረሻ ላይ ይሄ ከመሄድሽ በፊት እንደ ኢትዮጵያ አሁን ሀገራችን ያለችበት ሁኔታ ይታወቃል። እንደ ወጣት እንደ ሳይኮሎጂ ተማሪ ምን ብናደርግ የሆነ ለውጥ ማምጣት እንችላለን ብለሽ ታስቢያለሽ? ለውጥ ትንሽ እንኳን ለውጥ እኔ እንጃ። ማለት ሰው ድራማ ይወዳል። ድራማ ስልሽ ልክ በሰማው ልክ ነው፣ በተነገረው ወይም የሆነ ነገር ተቀነባብሮ በተቀመጠለት ልክ ነው። ማይንዱን በጣም አጥብቦት ያለው ሰው ሰፋ አድርገን አናይም ነገሮችን። ይሄ ከምን አንጻር ነው፣ ይሄ ከምን አንጻር ነው የሚለውን የመገምገም እና በተለያየ አቅጣጫ የማየት እንትን የለንም። የሆነ ነገር ስንባል በቃ ግር ነው ሰው እና ፖለቲካውን እንዲህ ያደረገውም የሀገራችንን ሁኔታ እንዲህ የሆነበት ምክንያት ሰው ያለማስተዋሉና ያለማገናዘቡና የተለያየ አቅጣጫ ያለማየት ችግር ይመስለኛል። እና ያው ማስተዋልን ይስጠን እግዚአብሔር። ብቻ አላቅም እኔ እንደማለት በጣም ግራ ያጋባለሁ ያለበት ሁኔታ። በጣም ጥሩ። በህይወትሽ በየቀኑ እነኚህ ሶስት ነገሮች ሳላደርጋቸው ብሞት አልሄድም ብለሽ የምታያቸው የየዕለት ተዕለት እንቅስቃሴዎችሽ ሶስት ነገር እስኪ ንገሪኝ። ጸሎት፣ ስታይ። እሺ፣ ጸሎት የማይቀር ነው። ጸሎት አይቀርም። ተመስገን ማለት ግድ። ሌላ ምን አለ? ሶስት ነገር ፈልጊ፣ ዝም ብለሽ አስቢ። ማለት ዝም ብዬ ራንደም ሊማረግ ነገር ነው አይደለም? በየቀኑ የምታረጊያቸው ናቸው። የፈለገ ነገር ግን ቢመጣ እነኝን ሶስት ነገር ብቸኮል፣ የሆነ ነገር ቢያጋጠመኝ፣ ፈተና ቢመጣ ምናምን፣ እነዚህን ሶስት ነገሮች ጸሎት። አሁን መቼ በቃ በምንም ነገር የምትቀይሩ አይደለም። ቁርስ ሳልበላ አልወጣም። ጓደኞቼን አስቆሜ ነው ላ ምበ የምርሽ ነው። ስለዚህ ጸሎት ሳትጸልይ ቁርስ ሳትበይ፣ እሺ፣ አንድ ይቀርሻል። ሌላ ምን አለ? ይግድልሻል። ይግድል ያለ በዛ ቅድም የጋበዝኩሽ የሚስቶች የባሎችን ቲያትር አንሳአትገቢያት ሌላ ሶስተኛ ምን አለ? ምናልባት ግጥም እጽፋለሁ። ዴይ ቱ ዴይ ባይሆንም እንደየወለቀኑ ምናምን ትጽፊያለሽ። በየቀኑ ቢያንስ ባትጽፊ እንኳን የሆነ ነገር ታያለሽ። ሀሳብ እንኳን ካለኝ ሀሳቤን ዝም ብዬ ስልኬ ላይ አስቀምጠዋለሁ። በጣም አሪፍ። እንግዲህ በእኔ ከኔ ጋር የነበረ ረጅም ሰዓት አብሬሽ ብቆይ በጣም ደስ ይለኝ ነበረ። ህልዬ ስላገኘሽ በጣም ደስ ብሎኛል። ፈገግታሽ፣ ግጥምሽ፣ ብስለትሽ ከአይምሮ በላይ ነሽ። በጣም ጎበዝ ልጅ ነሽ። በዚሁ ቀጥይበት፣ ካሰብሽበት ትደርሻለሽ ብዬ አስባለሁ። አጋጣሚ እኔም በጣም ነበረ የምወድሽ። ነበረ ከሆነ እኮ አትወጂኝ ማለት ነው። ነበረ ያለፈ ነገር ነበረ ስልሽ በጣም ነበረ የምወድሽ። ሙድፊትሽ እንትን ሙቪዎች ምናምን ነገር ሳይ በጣም እና ሰዎች እንደሳ ነሽ ምናምን ነገር ይሉኛል፣ ሳቄን ምናምን። ዋው ደስ እና ደስ ይለኛል። ደስ ሲል በእናትሽ ደስ ይላል። በጣም እኔ በጣም ነው የማከብርሽ። እኔ ፈልጊ በጣም ነው የምወድሽ። ስለወደድሽ ደስ ብሎኛል። የፍቅር መሰረቱ እግዚአብሔር ነው ብዬ ስለማስብ ጸብ ነው መቼም ሰይጣን አይደለም። ፈልጊ እንግዲህ በዚህ ብጨርስ ደስ ይለኝ ነበር፣ ግን እንድትሄጂ አልፈለኩኝም። ወንበር ግልበጣ እንዳለኝ አይተሽ ታውቂያለሽ? ሰከላ ላይ ወንበር ግልበጣ ትሞክሪ እንዴ? ትላክሽ እንዴ? ተቀምጣ እናስቀምጣት እና እንመልሳት እንዴ? ወንበሩ ላይ እናስቀምጣት። እስቲ ወንበር ላይ ሂጅ ቁጭ በይ። እስቲ ወንበሬን እዩና እኔ
በጣም ወዶም አታቂም አይደለ? ላስተዋውቅሽ ኮምበርግ ይጂና እስቲ ውሰዷት። ህልዬ ወንበር ሽራራ ቆምብለኛለች በገዛጆ እነት ነው ለነገሩ የማናቀውን አናቀም ማለት አለብን። ስለዚህ ህልዬን ኮምበሬ ጋር አስተዋውቃታለሁ። እኔን እንደዚህ ያሳመሩኝ ፋስት ፋሽኖች ናቸው። አልፎ ዘንጻ ግራውንድ ሌስ ቁጥር 6 ላይ ይገኛሉ። ፋስት ፋሽኖች በጣም እናመሰግናለን። ህሊናን ወደ ወንበር ግልበጣው እኔ እዚህ ጠብቃታለሁ። በያላችሁበት መልካም ቆይታ አብራችሁን ቆዩ።